ስሙኝ ይሄን መልክ ሶስት ሰዎች ሆዳችሁ ውስጥ ምን እንደሚገለባበት አታቁምና ሶስት ሰዎች ዝም ብላችሁ መተቸገሩ ሰው ለጸልይላችሁ ሶስት ሰዎች እግዚአብሔር መንፈስ ለሁለተኛ ጊዜ ምናምን ያሳየኝ ነው ዝም ብሎ በጣም የሚገለባበት ካልፈራችሁ አንደኛው አሴቲሽ ውስጥ ልክ እንቁራሪት የሚጮው ነገር ነው የሚመስለው ሊትራሊ እንደዛ አይነት ነገር ነው ያለው ነይ ለጸልይ በትክክሉም ያለው ሆዳ ውስጥ ያው ነው እንቁራሪት ነው ማየው እጸልያለሁ ይወጣል እሺ ሆዳችሁ ውስጥ አሁን የሚገለባበት ኑ ነይ አሁን ጸልይ ልክ እንደ እንቁራሪት ይጮሃል ሆዳችሁ ውስጥ ይጮሃል ይጮሃል በቃ ይገለባበታል እራሱ እንቁራሪት ነው ስትፈልጊ ስትጸዳጂ ምናምን እራሱ ይወጣል እሺ ጭለማ መንፈስ ዳልታ ካውስታይ እዲ ወታ ካውስታይ ሶስት ጊዜ በኃይል ጩና ወታ ካው በኃይል መልታረጋት ነው ዘግቼባታል ምንዋን ነው ይዘጋው ማጸኗን እንዳትወልድ ማጸኗን ነው ይዘጋው ሌላስ ምን አድርጋል በቀኑ ሮሃን በትንትን ይወጣል ማጸኗን ይዘጋው አንተ ነህ አዎ ዳቶል 7 አመት ሙሉ 7 አመት ሙሉ አዎ ተንከራተታለች ታዲያ ለዚህ መገለጥ ለጌታ ክብራቸው ይሁን አሁን ልጆች ሊወለዱ ነው ማለት ለጌታ ክብራቸው ይሁን እቺ ውሻ ለምን ስለመጣሽ ተናደድ እንድትገለጥ አልፈልግም እንድትገለጥ አዎ ስትገለጥ ጸሎታ በር ላይ ጠብቂ ግፍትለው 7 አመት ነው ማጠኗን የዘጋው አዎ አሁን ምን ይሻላል ልትወልድ እኮ ነው አይቻልም እሷ ከተገለጠች ሌላም ይመጣል አይቻልም እንዳትገለጥ ስማ እዚህ ቤት መረበሽ ችግር መፍጠር አይቻልም ቀጥም ለቁ ተንበርከክ እጆ ደላንሰ የምልም ብቻ ስማ ድጋሚ ይበል 1 2 3 እንስራ በስራ ድጋሚ ይበል ስራችን እንስራ በቃ እኔ ደሞ የተቀበው ስራችን ላፈርስ ስራችን እንስራ ኢየሱስ የማዘን ስማ ድጋሚ ይበል ተመልሼ ወደሷ አልመጣም የኔ አይደለችም ማጸኗን ለቅቅ ያለው በል ተናገር ማጸኗን ለቅቅ ያለው በል ማጸኗን ለቅቅ ያለው ሶስት ጊዜ በኃይል ጩና ውጣ ወጣ ከዛ ለመጨረሻ ሄይ በኢየሱስ Hallelujah. Wow. Amen. Abba ye. Ayye Abba. Ayya. Jesus Christ ano. Amen. Ayye henya lechus. Ayyat rarallat. Amen. እግዚአብሔር አምላክ አባዬ ከባኝ በቃል ከባኝ ከባኝ አባካዮ አለው እድሜ ጨረሰኝ እግዚአብሔር ሆይ የበቀል ቅባት በላዋ ላይ ይፍሰስባት አሜን ይርጋለዋል ጭለማ መንፈስ ወዳጆ ስራይ አንተ በጸጉሯ ላይ በማህፀኗ ውስጥ በሆዷ ውስጥ የተሰራ በእንቁራሪት የተደገምክ ድግምትና መስተፋቅር በኢየሱስ ክርስቶስ ከሰው በታች እንድትሆን ሞገስ እንዳይኖራት ሰው ሁሉ እንዲጠላት የተሰራባትን መተት አሁን ከላዩ ላይ አፈረሰ። ይርከላል ወደ ከው ሰዓት ይብላ አንተ አውሬ ወደ ከው ስታይ ተይዛል እስካሁን አንከራታታል አሁን በቃ ይገርም ነው ከሰው በታች እንድትሆን አንድ ወጣት ልጅ ነው ያስደገመባት ሰው ሁሉ እንዳይፈልጋት ሰው ሁሉ እንዲጠላት ከሰው በታች እንድትሆን ሰው እንዳይጠጋት አጠገቧ አራስ ካጠገቧ ውስጥ ጠረን እንዲወጣ በኢየሱስ ደም ወላከፋይ ሰዓት ይብላ በኃይል ሶስት ሰዓት አንድ ባይ ቀጥል ባይ ጆናታን ለመጨረሻችን ነው ኃይል በኢየሱስ ለጌታ ክብር ደግማችኋል ስሙ ሁሉ ጊዜ የሚሰማሽ ከሰው በታች እንደሆንሽ ነው አንዳንድ ጊዜ ሰው ሁሉ የሆንሽ አይመስልሽም ተፈራያለሽ ሰው አጠገብ መጠጋታችን ጸጉርሽ ይነቃቀልብሻል ሁሉ ነገርሽ ሰላም የለም ኦሬዲ ይኸውልሽ ውስጥሽ ላይ የተደገመው እንቁራሪት ነው ማየው ሞቷል ሽንት ቤት ስትቀመጪ ከውስጥሽ ይወጣል ማለት ለጌታ ለኢየሱስ ክብር ይታይ።
ነይ ተጋ ተጋ በይ ተጋ በይ ታይ እት ኢየሱስም ወዳከው ሰዓት ይብለ እት ሶስት ጊዜ ያጓራ ዘመናትን ቆታት ይዘ ወደ መጣበት የጥንቆላን ሁሉ ይዘ በኃይለ ሶስት ጊዜ አንቀጥ ለመጨረሻችሁ ነው ቆታ እግዚአብሔር ጸጋከው ያበሉሽ መተት ይሄ ከጥንቋይ ቤት የመጣ ያ ሁሉ ፈርሷል እሺ ና ዘይቱን በጌታ ኮንሽ ምን ያክል ጊዜ ሆነሽ ጥንቋይ ቤት ምናምን ተይጂ ነበር አ ማአት ነገር ነው ያበሉሽ ያጣጥሽ ተከማይቶ ነው ማየው ራሱ ዝጎ ምናምን ምናምን በቃ ሶላዘን ተተጎተለ በስብሶ የገማ የሸተተ ምንድነው የሚባለው የሻገተ ያ ሁሉ የተከማቸ ቆጣ የናዝሬቱ ኢየሱስ ይወልሽ ሳይጸየፍ በእጁ ተራርጎ ከውስጥሽ አወጣው አሜን በማህፀንሽ ውስጥ ጽንስ ይዘሽ የሶስት የአራት ወር ምናምን ቢሆን ነውና ጥሩ ስሜት ግን እየተሰማሽ አይደለም እንዴ አይነ ሴት የቱ ጋር ነው ያለሽው ልጸልይልሽ እግዚአብሔር ታምር እንደሚያረክ ታምኛለሽ እንቅስቃሴ ያለው ምንም እንቅስቃሴ የለም ይውጣ ያሉሽ ነው አባባ ኢየሱስ እግዚአብሔር ይችላል ሳት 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 አንተ ጽንስ በጌታ በኢየሱስ ስም መዝለል እንድትጀምር አዛለሁ አሜን ወደ ህይወትነት እንድትመጣ አዛለሁ አሜን በኢየሱስ ስም አሜን ሳት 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 እሳት እሳት እዩ ሚንቀሳቀስ እዩ ያንገት አብል የብር ነው ከሶስት አመት ተኩል በፊት በስጦታ መልክ የተሰጠሽ ሴት ያ ነገር ከተሰጠሽ ቀን ጀምሮ ሰላም በህይወትሽ የለም የብር ነው ለእግዚአብሔር ክብር አጨብጭቡ ምን ያክል ጊዜ ሆነ 3 አመት በላይ 3 አመት ተኩል ነው እኔ ማየው በራይ ያ ነገር ከተሰጠሽ ቀን ጀምሮ ሰላም የለሽም ጤናሽ ጥሩ አይደለም ሁሉ ነገር ተበላሽቶብሻል የተደገመበት ነው ስለዚህ ይፍረስ ዳንታ ካውስታ ወይ ወዳ ካውስታ ወዳ ካውስታ ሳት አንተ ድግምት ምን ልታደርጋት ነው ምን ልታደርጋት ነው አብራ እንድትኖር ምን ላይ ነው የተሰራው ተናገር ምን ላይ ነው የተሰራው ሁለይ ሳ ለእግዚአብሔር ክብር አጨብጭቡ አላማ ምን ነበር ምን ልታደርጋት ነበር የምትፈልገው አብራክ እንድትኖር በናዝሬቱ በኢየሱስ ክርስቶስ ስም አዛል ስጋዋን ነፍሷን መንፈሷን አይምሯን ለቀ ጤናዋን ለቀ ሰላሟን ለቀ ሶስት ጊዜ በኃይል ጩና ውጣ ከውስጥ ጩና ተባይ በኃይል ጩና ውጣ ቀጥል ቀጥል ውይ ለመጨረሻ ጩና ወደ ከውስጥ አይት ውይ በኢየሱስ የኔ እህት እንዴት ነሽ ሁሉ ሰላም ነው በቃውን ተፈውሰሻል እሺ የናዝሬቱ ኢየሱስ ደርሶልሻል ተባረክ ሁለት ሰዎች አላችሁ ሁለታችሁም ሴቶች ናችሁ አንደኛዋ ሴት ያየሽው ልጅሽን ውሻ ሲነክስ በህልም አይተሻል አንደኛዋ ደግሞ እባብ ልጅሽን በጥርስ ሲነክስ ወይ ሲነድፍ አይተሻል ልጸልይላችሁ ያ ያያችሁት ነገር ነው ልጆቻችሁ ላይ የሚሆነው ይሄ ቀንበር ካልተሰበረ
ባጉሜ ባጉሜ ሁለት ሲያባረው ነው እየተሱ ማለት ነው። ከዛ ባጉሜ ሶስት ስራውዬ ማታ ሲገባ ይፍጣን ማግኔት ላይ አንድ ብር ጠፋ። እሱ ፍለጋ ሲጀምር ምላሱን አጣ። ከሱ ከጀርባ ማለት ነው እባብ ማለት ነው። እባብ ራሱ ባይ ናቸው ማለት ነው። እቤት ሰማችሁ አይደል? ከዛ ይሄ ውሂት አለች መሰለኝ መሰከፍ ትችላለች። የት አለች እህቷ? እሷ መተናገረው ሁሉ እውነት ነው። እሺ አንዱ በጥቁ ጋዳይ እባብ መጥቶ ነበር። ቦክኒክ ፌቱሬ እባብ ቤታቸው አይቶች ነበር። ለእግዚአብሔር ክብር አጨብጭቡለት። ግርግዳ በሱ ቤት ውስጥ ገባ። ግርግዳ ፈልቀቀን ከሱ ጋር ከባለቤት ጋር ከሌሊቱ ሰባት ሰዓት ውሃ ጨምሬበት ነው ከውሃ ዘሎ ወጥቶ እባቡን እባቡን ገድዬዋለሁ። አሁን ልጅሽ ላይ እኮ በሽታ አስቀምጦ ነው የሄደው። አሁን ከዛ በኋላ ንገር፣ ከዛ በኋላ ልጄ ማለት ነው ባለፈው ነው ወስጆ ነበር። እሺ እዛ ፊት ለፊት ማቆያ ነው ሙሉ። ቆይ ስሙ፣ ማቆያ ነው ሙሉ ልጁ ማለት ነው። እሺ ከዛ በኋላ ወስጅ ነይና ውሰጅ ተባልኩ። ሂጄ ወሰድኩ። ስጀመር ይህ ልጅ በስቃ ነው የተወለደ። አንተ ብዙ ጊዜ ጸልየለታለሁ፣ እሱ አልመሰከርኩም። እኔ ራሴ ሳይወለድ ማለት ምንም ምግብ እኔ ምንም ነገር አልበላም ቤትል ጋር ያኔ 09 ነበር። ቋም ባጭር ቃል በሽታ ምን አስቀም ምን አለበት ተባለ። ያለፈ ሄደ ተመረመረ 200 ብር አወጣው። ይሄ ደም ኢንፌክሽን ነጭ ደም እየበዛበት ነው አለኝ። አሁንም ባለፈው ታሞ ሴፉ ጋር ወስጄው ነው እና ሁሌ አሁን ትናንትና ያንን እባቡ ያስቀመጠውን በሽታ አሁን ነቅለነዋል። አሜን፣ በኢየሱስም ነቅለነዋል። አሜን። አሁን ስሚኝ እንጂ አሁን ሄደሽ ስትመረመሪ ተፈውሷል። አሜን አሜን በያ አሜን። እናንተ እግዚአብሔር ሰጥቷችሁ አትመሰክሩ? ለማንኛውም እንወዳችኋለን። እሺ ልጅሽ ተፈውሷል። ለእግዚአብሔር ክብር ግን አጨብጭቡ። ባለውሻዋን እዛ ጋር አግኝቻለሁ፣ ባለባቡ ተገኝቷል። ሁለቱንም ግን ሰብሬዋለሁ። አሜን። በሰላም ሂጂ። አሊሽን ክፈች። ወደ እኔ ተመልከች። ጨለማን ለዘላለም ከሷ ላይ ገፈፍኩኝ፣ ቀንበርን ሰበርኩኝ። ተያዝ በኢየሱስ ክርስቶስ። እሳት እሳት እሳት፣ የቆመችበትን እሳት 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 ዛሬ እግዚአብሔር ከልጆቹ ላይ ብዙ ቀንበር ላይ ሰበረው። አሜን። ለእግዚአብሔር ክብር አጨብጭቡ። በልጅነቷ የተሰራባት የጨለማን መተት፣ የአውሬውን ሲስተም፣ የኢሉሚናቲን አሰራር በሙሉ ከዚህ ማይክሮሰከንድ ጀምሮ ሶስት ጊዜ በኃይል ጮኸ፣ ከውስጧ ተለቀቀ። በኃይል ተነሳችሁ ነው በኢየሱስ ሃሌሉያ። ኢየሱስ ደርሶ ልሻለሽ ተፈተሻል። ይህ ለአንተ የሞት መንፈስ ቡታ ከውስጣ ሶስት ጊዜ ቆጥርላለ። ተነቅለ ከውስጣ አንድ ሁለት ሶስት ሂድ ትገንባል። መጨረሻችሁ ነው። ጻነሽ እኔ ነኝ። አይዞሽ አንቺ ውሃው ተባረክ።